እናመሰግናለን ፋሲልና ሚሚዬ ከበሩልን ሲሳዬ እንኳን ደላ መጣህልን እናመሰግናለን ክብራን ተመልካቾቻችን እንዴት ሰነበታችሁ መሰንቆ ባህላዊ የተቀበሉ ድድር ምራፍ 2 ሁለተኛው ዙር ከመጣውቋቸው ተወዳዳሪዎች ጋር ተበለሷል እንኳን ደና መጣችሁ እንኳን ደና መጣችሁ ሁለታችሁ የሆነ ጊዜ መተው ተወዳድረው ነበር በጣም ዝናና ትርፈዋል እንዴት ነው ዝና كبرنا ملكم ينياتو داراريوشن انا كبرالن انا مسجنا شوالن متوم سلمي ودارونا سوبتشا سايون ابراتو يمي متوتن تادا يو شالو هز انا تالون دوم ناتو شاتو اباتو شاتو تا يونيالنا انا مسجنا شوالن زارينجري لتو داراريوش لفتنا شوي ودركوت ልምድ አንዳንዴ ተናወተንና ዕውቀቱን ትተን ልምድን እናስቀድማለን አንዳንዴ ደግሞ የምን ልምድ ነው ዕውቀት ነው እንጂ ብለው ቀለም ዘልቀው አጥንተው ሀገርን በዕውቀታቸው ይመራሉ ስለዚህ ሀገርን በልምድ ሀገርን በዕውቀት ብላችሁ እንድትፋለሙ አስቤያለሁ ንገሪን እነማን ናችሁ ስማችሁ ህግ ላይ ያብስራ አለ ከኔ አጠገብ ረዴት አለ አንቺ ካንቺ አጠገብ እኔ ዮርዳኖስ እሱ ደሳለ እሺ እንኳን ደህና መጣችሁ እዛ ጋር ሴት አለ እዚህ ጋር ምን ነው የሴቶች ተሳትፎ ምን ያለው በተመልካች ዘናል እሺ አንቻለሽ እሺ ወጣታቸው ባንቺ ይስ እንደዛ ማለት ነው እሺ እንተዋወቅ እናንተስ እናማን ናችሁ እሺ እናማን ናችሁ አስተዋውቀ እሺ እኔ ማርባላለሁ እሱ ሰለሞን ይባላል እሱ ያሬድ ይባላል እሱ ንጉስ ይባላል ንጉስ አቀማመጡ አቀማመጡ ይናገራል እናመሰግናለን እንግዲህ የምትወዳደሩበት ነግራቸዋለሁ ሚሚና ፋሲል አሽሞንሙ ነው ግጥማችሁን ይቀበላሉ መልካም እድል ይሁንላችሁ እኔ በግሌ ሶስተኛው ዙር ላይ ልመልከታችሁ አቀበኝ ማሚ ወይ በልቀትሽ ምን አልሽ አልበላም ዘንጋዳ በይልኝ አረ ተወዷልሽ አልበላም ዘንጋዳ ውዬ ውዬ ባድር ውዬ ውዬ ባድር ገሚሊ
አልበላም ዘንጋዳን ውዬ ውዬ ባድ አገሬ ሊቅ እንጂ አይመራትም በትር በይልኝ አገሬ ሊቅ እንጂ አገሬ ሊቅ እንጂ ትግሪኔ ማስር ነኝ ብለሽ ፎከርሽው አልበላም ዘንጋዳ ብለሽ ጎረርሽው አልበላም ዘንጋዳ ብለሽ ጎረርሽው ትገው አልበላም ዘንጋዳ ብለሽ ፎከርሽው ማንቻ ገዛሽ እንጂ ምግቡን መሽቀየርሽው ራስ ነው ቁንጅናን ራስ ነው ውበቱ ብልህ ካልተሾመ ወዴት ነው እርገቱ ባንማርምኛ ባንማርምኛ ፊደል ባንቆጥር ፊደል ባንቆጥር አይጠፋንም ለኛ ማርሶ ማስተዳደር በል አይጠፋንም ሀገር እንድታድግ በስኬት ጎዳና ሀገር እንድታድግ በስኬት ጎዳና አገር እንድታድግ በስኬት ጎዳና አዋቂ መሪ ኑር መንገድ እንዲያቀና በይ አዋቂ መሪ ኑር ምን ካላይቀር አራት የሚሏትን ቢሂል በጣም ወዳታለሁ የተማረው ሲያጎድል ያልተማረው ደግሞ እግዚአብሔር በኩርና አገርን ሲያቀና እውነቱን ምን አልከኝ አባቴ? ቀድሞ በምን ይልክ በትጌታይቱ የነበረው ቤት ፈረሰ ወደመ ነስቶበት ጉልበት ተመረክ ካልገራህ ያስከውን ፈረስ ድገመው ተመረክ ካልገራህ መልሶ ይረግጣሃል መሬት እስክትደርስ መልሶ ጥበብናውቀትን በይል ደምስ ጥበብናውቀትን አጣምሮ ያልመራ አስማምቶ ያልያዘ ሀገሬን ይነዳል ቁልቁል እያጋዘ በይልኝ ቨርቲካል ሆሪዞንታል አትበል ገሰሱ
ቨርቲካል ሆሪዘንታል አትበል ገሰሱ አይ ፈተና ቨርቲካል ቨርቲካል ሆሪዘንታል አትበል ገሰሱ ማስተሬ ዶክተሬ አትበል ገሰሱ ማስተሬ ዶክተሬ አትበል ገሰሱ አቀን እኔ ቀድማለሁ አግድም በማረሱ በል እንግሊዘኛ እንዳታረጋግጥ ወይ እሺ ሩማሰብ ይቻል ሩማሰብ ይቻል ጉልበትን ረስቶ ጉልበትን ረስቶ ሩማሰብ ይቻል ሩማሰብ ይቻል ጉልበትን ረስቶ መልፋት ምን ያረጋል አምሮ አስቀምጦ አይ ተታኖ መጣ አምሮ አስቀምጦ ራስ የሌለው ሰው ላያመል ጥሩ ጦ በይ ባባሪ ምን እሾሩፋ ነቶ እጅ ለስቻል ምን ነው ፈራው አውቀት የለውም እኮ እሺ አብያብራ ጠብ እኔ የደረገጥኩት እናንተ ማታቁም ምን ሙዚቃ እንደሚደርሳችሁ እናንተ ማታቁምና በጣም ነያስደነገጠን በጣም ደስ የምትሉት አዳጊዎች ናችሁ።
እናንተ የእነሱ እንዴት እንደሚያምሩ እነሱን ከፈለጋችሁ ያንተን ቁጥር ተቀብለን ከስርና አስቀምጥላችኋለን እነሱን እየደወላችሁ አበረታታቸው እናንተስ እኔን ካስነሳችሁኝ መቼስ ጉድ ነው ጉድ ነው ቀልዴን ነው ያስፈራራው አይደለም ያንተ ነው መድረኩ በእናንተ ደንግጠው እዚህ አካባቢ አረ ከነሱ ጋር እንፋለም እንጂ እንጃስተናል ብላችሁ አለመኑ ላንተ ላንተ ዘረርካቸው እና ያለን በግጥም ነው ብለዋል ቴዲ ቴዲ አልኩት አቀማመጡ ራሱ ቴዲ ነው ይመስለው ንጉስ እንደ ስሙ የውነት ስለዚህ ወጤት ግን እናገራለሁ እስካሁን የተወዳደራችሁበትን እነግራችኋለሁ ከ35 ነው ያሁኑ እስካሁን ሙዚቃውና ያቀረባችሁት ግጥም የተሰጣችሁ እናንተ 19 አግኝታችኋል ከ35 ነው 19 አንሳል ገና እኮ ነው አቢሲኒያ አይደለ የኢትዮጵያ ስም እኮ ነው የቀድሞ የኢትዮጵያ ስም ነው እናንተ ደግሞ 14 ስለዚህ ወደ ሁለተኛውና ወደ ሶስተኛው ዙር ነው የምናልፈው የቀድሞ ስም ነው የኢትዮጵያ ብላችሁ አይደለ አባቶቻችን እኮ በልምድ ይሆናል ያወጡት ማን ያውቃል እ ስለዚህ ሁለተኛው ዙር ላይ የያዛችሁትንም ሐሳብ ካንጸባረቃችሁ በኋላ እግር መንገዳችሁን አቢሲኒያ እናታችን ኢትዮጵያ እንዳልኳችሁ ነው የቀድሞ ስሟም ሊሆን ስለሚችል እውቀቱንም ልምዱንም ባንድ ላይ አቀናጅታችሁ ሶስተኛው ዙር እርቅ ይሆናል እንዲያ ነው የሚሆነው ውድድራችን ሚሚና ፋሲል ደግሞ መቼ ሲቀበሉ ታቃላችሁ እንግሊዘኛ ብቻ አታብሱ በተረፈ ፒስ ነው ያሻፈረኝ እንኳንም ቀረብኛን ጊዜ መማሩ እንኳንም ቀረብኛን ጊዜ መማሩ ደገም እንኳንም ቀረብኛን ጊዜ መማሩ ኩነ ተማሪውም ያርሳል ቤተሰብ ሲዘሩ በይ ተማሪውም ያርሳል ቤተሰብ ሲዘሩ ሀገርን በጉልበት እንምራ ያላችሁ ሀገርን በጉልበት እንምራ ያላችሁ እዛ ጋ እናንተ አራታችሁ እየተያያችሁ ሀገርን በጉልበት እንምራ ያላችሁ ሊቢያኒውና ይፍረድ ልቦና መች በተማረው ነው? መች በተማረው ነው? ድገሚልኝ። አንተ ደግሞ ስለነበረ ህዝብ ይተዳደረው መች በተማረው ነው? እህል በልቶ የሚያድር ከኛ ሸምቶ ነው በይ። እህል በልቶ የሚያድር ከኛ አዳምና አሳ ምን ቸግሩት ተርፏል በየው አሳምን ቸግሮት ተርፏል በየወንዶ ድገው አሳምን ቸግሮት ተርፏል በየወንዶ ገና ያበዙናል አይዲያን ከያዙ በድገው ገና ያበዙናል አይዲያ ያዝበ
ያበሉናል አይዲያን ከያዙ ያበሉናል ገና ያበሉናል አያስከ አይዲያን ከያዙ አጥማጅስ ካልበቃው አጥማጅስ ካልበቃው እሺ ዞር በል ወደዚህ አጥማጅስ 30 ስላነሱ አሳን ባሳል አጥመደው ብዬ አጥማጅ አነሰይ ቢል አጥማጅ አነሰይ ያዘውን ይዞ መቼስ ምን ነበረ አጥማጅ አነሰይ ቢል ያዘውን ይዞ መቼስ ምን ነበረ መቼስ ምን ነበረ ችግሩ ሲጸና በተማረው ሲያይል አጥማጅ አነሰይ ቢል ያዘውን ይዞ መበላቱ ላይ ቀርበ በረሃው አዞ ስምና ምግባር ባንድ ሲጣመሩ ይባላል ሙሉ ሰው በእውቀት ምግባሩ ልምድን ከእውቀት ጋር አንድ አርጎ በጋራ መያዙ አይከፋም ነበር አንዳንዴ ባይበዛ ምን አልከኝ ልምድን ከእውቀት ጋር አንድ አርጎ መያዙ አገር ያሳድጋል ብንሰራ በብዙ መሰንቆ ፕሮግራማችን ላይ የተለያዩ ተመልካቾቻችን ሐሳባቸውን ግጥማቸውን ሊያካፍሉን ይችላሉ የተለያየ ሶሻል ሚዲያ አለ በዛ ሊልኩ ይችላሉ ለዛሬ ደግሞ አንድ ወዳጃችን ይላከዋል እንዴ ተቀበለኝ ጨምሩበት ጎንደር ተወልጄ ጎንደር አድጌ ያለው እንደ ልብስ ሰፊ የሰው ልክ አውቃለሁ ሀገር ለማጎልበት እውቀትን ተጠቅሞ ሀብትን ለማሳደግ ድህነትን ለቅሞ ድገመው ጭንቅላት ከፍ ይበል ጉልበታችን ቆሞ በልን ማቦሽ ያዝልኝ የቀለም ፍሬ ሾክ ሆኖ እያየህ በል የቀለም ፍሬ ሾክ ሆኖ እያየህ የትምህርት ፍሬ እንቧይ ሆኖ እያየህ የትምህርት ፍሬ እንቧይ ሆኖ እያየህ ጉልበትን ከጭንቄ ያጣመረ መሪ ጉልበትን ከጭንቄ ያጣመረ መሪ ለሀገር ይጠቅማል እንድትሆን ተፈሪ ኦኬ
የቁንጫ ቆዳ ለሰባት ያለብሳል። የቁንጫ ቆዳ ለሰባት ያለብሳል። የቁንጫ ቆዳ ፍቅር ካለ ለሰባት ያለብሳል። እውቀትና ጉልበት አንድ ላይ ሲዋሃድ አንጀትን አምሮ እየሰራ ጉልበት እየለፋ እንዴ ነው የሚታደግ ሀገር የሚፋፋበ ተቀበይ ለፍቅር ምኖር በይ ለፍቅር እውነቱ እሺ ለፍቅር ምኖር የምናገረው ሀቅ ያምላክ ታዛዡ ነኝ ለይቅርታ ምወድቅ ያምላክ ታዛዡ የተማረ ሰው ድሮ መታረቅ ያምርበታል ተቀበለኝ ሞሰቡ ተሰፍቶ ተቀምጧል ባለላ ድገምልኝ ኢትዮጵያ ነች ሞሰቡ ተሰፍቶ ተቀምጧል ባለላ ያንድ ሀገር ልጆች ነን እኛው አንጣላ በልኝ ማቆ ሽሙን ጥሩ ነው መስጠት ባህላችን ነው መስጣችሁ የኔን ይሄውንኪ ያንቺን ስጭኝና አረድገሚው የኔን ይሄውንኪ ያንቺን ስጭኝና ስጭኝ አብረን ንገስግስ በእድገት ጎዳና ቢል
ህፃናት ነው ያሉት ጓደኞቼ እስኪ በእናታችሁ ነኝ ፍቅር በጣም የሚያምር ቤሎ ያላት ልጅ አለች ሌላም አለች ሌላ ቤቢ ትመጣለ ምን ነው አንተ የኔ ጓደኛ አይደለህ ነይ ነይ ጓደኞቼ የክብር እንግዶቻችን እንግዲህ እንዲህ የሚያማምሩ የኔ ልጆች እንኳን አንድ ነው የሚከረኝ አንቺ የክብር እንግዶቻችን እነዚህ ታዳጊዎች ናቸው ደስ አይልም እኛ የምንሰራው ለእናንተ ነው መሰንቆን ታዩታላችሁ አረ ተወዱታላችሁ በጭብጨባ በጣም እናመሰግናለን ቤተሰቦቻችሁን በጣም ቆንጆዎች ናችሁ ማን ነው እኔ መድረክ የሚረከበኝ በቀጣይ የኔን ማን ነው የሚረከበኝ ማን ነው ዘፋኝ የሚሆነው እኔም አለው ከጓደኞቼ ጋር እናመሰግናለን አንተ ከበሮ ነው የምፈልገው እንዳለ ይመች እናመሰግናለን እግዚአብሔር በመንፈስ ያሳድጋል አሜን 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 የእናንተን ተሰጦ የምንመለከትበት ሰዓት ላይ ነው ያለ ነው ከእናንተ ተሰጦን ጀምር ወይስ ይዛችኋቸው ከመጣችሁ ታዳሚዎች ከንጉሱ ነው ማስመረጠው የለቱ ንጉስ የቤታችን ዛሬ ንጉስ እሱ ነው በግጥም ደግሞ ለሁለት ሰው መሸለም በሪ ይችላል አይደለ እዚህ ጋና እዛ ጋ ሁለቱ ነው ተቀበይኝ አቦ ሁለቱ በጣም ኮኮቦች ነበሩ እናንተ አትችሉም አላልኩም የሁለቱ ግን ይለያል አይደለ መስክሩላቸው እስኪ አይከፈልበት ንጉሱ የማንን እንመልከት ከተመልካች ወይስ ከእናንተ ከተወዳዳሪዎች ከተመልካች ይሁን እሺ ጃን ሆይ እጅነት ይቻለው ከተመልካች ከሁለቱም ቡድኖች የመጡ አንዳንድ ተመልካቾች እድል እንሰጣለን እናንተ ወደዚህ እንዲመጡ ጋብዙልን ህሊና ማን ይምጣ ዮርዳኖስ ግን ከንጉሱ ይጀመር እስኪ የነሱን እንመልከተው ታቹ እንዴ መብራቱ ተከፈለ ወይ አይ አባቴ ያላምንም ማለኝና ከዛ በኋላ ነው መብራት ተልክ ያለቀም ተመስገን ምንድነው ዛሬስ ዛሬም ያው እንደተለመደው አንዳንድ ቀልዶችንና እንዲሁም ደግሞ አንድ ሰስፔንስ የምታረቅ ቀልድ ነገር አለች አንዷን መረጥ አንድ ለሜዳ ይችላል አጨረበት ዘጋጋ ሰላም ነው አረ ሰላም ነው እሺ አንድ ደቂቃ ነው የምሰጥ አንድ ደቂቃ በቂ እሺ እንደምናችሁ ሰላም ነው ዛሬ እንግዲህ ይላችሁ የመጣሁት አንድ ሰስፔንስ አለች የመጀመሪያ ላይ አንድ አልማዝና ዳኒ የሚባሉ ጎረቤታማቾች አሉና እነዚህ ጎረቤታማቾች አንዱም ስራ ይፈታ ነው እሷም ደግሞ የቤት ሰራተኛ ነችና ጧት እየተነሳ ዳኒ ሁሌ አልማዝ በር ላይ ይቀመጣል ከዛ በኋላ ሁሌ ይቀመጣል አልማዝ ስትነሳ እንደዛው እና ይሄን ተግባሩን ከለት ተለት ይደጋግመዋል እና የሆነ ቀን አልማዝ በቃ እኔ ለምን አላናግረውም እነቱ እንደሆነ አውቃለሁትልና ምን ብታረ ቆንጆ ነው ጧት ሲመጣ ፍቷን ታጥባ ተቀባብታ ተውጣና ዳንዬ እኔ ኮረዳሃለሁ ፍቅር ደሞ ያለ ነገር ነው እና ምን ስትለው እነትሽ ነው አላት ማለት ነው ከዛ አው ብላ ሲላ ስትለው
ቀና አለና እኔ እኮ ሁሌ እናንተ በር ላይ የምቀመጠው ወድጄ ሳይሆን ዋይፋይ ስለሌለ ነው ይላል። ከዛን ቀን ጀምሮ የውላችሁ ልዝናቸው ማለት ነው። ከዛ በኋላ በዛ ተናዳ ማታ ላይ ሰክራ ምናን ነገር ትመጣላችሁ አለች። ከዛ በኋላ በሯን ሳዘጋው ተኛች። ከዛ በሯን ሳዘጋው ተኛለች። ለሊት እንስሶች ይገቡና እኔ ልብላት እርስ በራሳቸው ይጫርሳሉ ማለት ነው። ከዛ በኋላ ጧት ስትነሳ እንስሳው እንዳለ ሞቶ አልዛጋ። ወይ እኔ እኮ ሰክር ማረገው ነገር አላቀም ብትልስ። ከዛ በኋላ እሱ ደግሞ እንደተለመደው ወጥቶ ድንጋይ ልቁጭ ብሏል። ተወጣና ስትለው የዛሬዋ ድንጋይማ ፀሐይማ ድንጋይ ታቀልጣለች ትለዋለች። ለዛ ነው ያላ በኋላ አለችው። ከዛ በኋላ አንዱ ጓደኛዬ መንገድ ላይ ይሄድላችሁ ዛሬማ ተዋረድኩኝ አለኝ ማለት ነው። ምንድን ያዋረደ አልኩት። ከዛ ፈሴ መንገድ ላይ አልመጣብኝም አለ ማለት ነው። ከዛ በኋላ እና ምን አረከሰለው ከዘፈን ጋር ያስማማ ለቀኩት አለ ማለት ነው። አቢሲኒያ አንድ ደቂቃ ነው የሚቻለው። አንተ ቁራኛዬ ሞኝ ነህ ተላላ። አንተ ቁራኛዬ ሞኝ ነህ ተላላ። ታላቁ ሽንፈት በሴት የተጠላ። ታላቁ ሽንፈት በሴት የተጠላ። በወዳት ነው እንጂ የምዋትተው። በወዳት ነው እንጂ የምዋትተው። በወዳት ነው እንጂ የምጎተተው። በወዳት ነው እንጂ የምጎተተው። እኔ ራሴን ችዬ ቆሜ መሄድ ሰው መጣለሁ ያልሽኝ ከወራቶች በፊት ያልተመለሽ ምን ነው አንቺ ፍቅርናት ያን ጊዜ ስትሄጂ ለወጥቶ አደር ባልሽ ስንቅ ልታቀብይ እድልም ከቀናሽ አይኑን ባይንሽ ልታይ ጉዞ ስትጀምሪ ፍቅር ቤቱን ጠብቅ ባትኝ ያን ጊዜ እኔ መሄድ ነበር ወጥቶ አደር አባቴ ልፈልግ በጊዜ ያን ጊዜ ስትወስጂ ቆሎውን ባገልግል ሆን በኮዳ ገና ሳትርቂ ናፍቆት አዳኝ ሆኖ ወገኝ በሽፍዳ ፍቅር ቤቱን ጠብቅ መጣለሁ ብለሽ ከቀናት በኋላ ደብዳቤሽ ደረሰኝ ወጥቶ አደር መሆንሽ መቼ ነው የምትመጡት አንቺ ካገልግልሽ አባዬ ከክብሩ ሁሉ እናንተ ናፍቋል አዋይ ወንዝ ምድሩ ግን ለምን ነውማ ያልተመለሽ ቶሎ ወይስ አባዬ ነው በምክንያት ያስቀረሽ አትራቂም ብሎ በወሰድሽው ውሃ በወሰድሽው ቆሎ አስገዝቶ አስምሎ በቃ ይሁንማ በቃ ይሁንማ ለቤቱ አለሁ ፍቅር እስክትመለሱ በዝና በክብር አታስቡ አይዟችሁ እኔ ያለሁ ለቤቱ እኔም በደብደብየው አይዟችሁ ብያለሁ በስራችሁ በርቱ ግን ናፍቆት ቤቱ ውስጥ ከቦ ካስለቀሰኝ እናንተ ቀርታችሁ እኔን ሂድ ካለኝ ስትመጡ አትፈልጉኝ እኔም ወጥቶ አደር ነኝ። በጣም እናመሰግናለን። እኔስ ወጥቼ ልምጣ ውጤታችሁን ይዤ መለሳለሁ። በለው በለው ሲል ነው የወንድ ልጅ ወጡ። በለው በለው ሲል ነው የወንድ ልጅ ወጡ። ያዝልኝ ሴትም ትገላለች ከጋ መሬቱ ዘራፍ ዘራፍ መቼስ እኛ ኢትዮጵያውያኖች
ጎናችን ለጉድ ነው አይደለ ጣሊያንን እኮ ታደርሲል በቃ ስሜት በጣም ጣሊያንን በመሳሪያ ብቻ አይደለም በስነ ልቦናም ጨምር ነው አይደለ ስንጎዳቸው የነበረው ስለዚህ ዘራፍ ሲባል ይመለሳል ወደ ኋላ ወደ አቢሲኒያ እናታችን እናመሰግናለን ሚሚዬ ውጤታችሁ ደርሷል ውጤት ደረሰ ውጤት እየደረሰ ነው ልናገረው ነው ይፍረጥ ንጉሱ እንዴት ነው ይነገር እሺ ያለፉት ቡድኖች 79 ያገኙ እዚህ ዙር ላይ ደግሞ ገታ የሚሉ እዚህ ጋር የምንሰነባበታቸው ነገር ግን ቀጣይ ደግሞ የምናገኛቸው እነማን ናቸው ግጥም ሆነ አይደል የተሸነፈው ቡድን የተሸነፈው 79 ነው ያገኘው እ እኩል እኮ ነው ያገኙት 79 79 ያሸነፉት ካገኙ 79 የተሸነፈው ካገኘ ማን ነው የሚቀረው እኔ አይደለሁም ምን ቤት ለመጠበቅ ቤት ለመጠበቅ አባይ ቲቪ የምቀረው እኔ ነኝ እናንተ ግን ከተስማማሽ ሁሌም ኑሪልኝ ፋሲሌ አንተም ኑር ስለዚህ ሁለቱም ተሻግረዋል እንዴት ነው ተሻገሩ እኮ በነገራችን ላይ በሷ ግጥም ላይ ተሻገራችሁት ማውቃ አለባችሁ ሶስተኛው ዙር እንደዚህ አይደለም ሁሉም ተወዳዳሪ አንድ ቡድን ማለት ነው አንድ ተወዳዳሪ አራት ሰው ሆኖ ነው መምጣት ያለበት ምክንያቱም ሶስተኛው ዙር ፈርጠም ጠንከር እያለ ነውና የሚመጣው መዘናጋት የለም እሺ ተግባብተናል ስለዚህ በሙዚቃ እንዝጋው ንጉሱ እባክዎት እባካችሁ የኔ ሰው የበጎ አድራጎት ማህበርና አቢሲኒያ የናንተ ነው ልንሰነባበት ነው ሞቅ አድርገን ክረምት አረን ብርዱ እንቆ ፕሮግራማችን ይሄን ይመስል ነበር ልዩ ነው ደምቀናል ሀገር እንዴት ተመራ ብለን አንስተናል እናንተስ እንዴት ተመለከታችሁት እኛ ከእናንተ ጋር ስለመጣን ደስ ብሎናል ቀጣይ ሳምንትም እንዲህ ድምቅ ባለ ዝግጅት እንገናኛለን ሀገራችን ኢትዮጵያን ሰላም ያድርግልን የሳምንት ሰው ይበለን Yeah.